ሰላም ሰላም ወደና የተከበራችሁ የቻናል የተከታታዮች ሁሉ ሰላም ሁሉ ፒስ እኔ ያለሁላችሁ እግዚአብሔር ይመስገን ይሁን ዛሬም በሌላ ቪዲዮ መጥቻለሁ በዚህ ቪዲዮ ደግሞ የምናየው በማንኛውም የዩቲዩብ ቻናል ላይ የተለቀቀ ማንኛውም ቪዲዮ ማለት ነው በክሬቲቭም ይሁን በክሬቲቭ ኮመንም ያልሆነ ቪዲዮ የተለቀቀ ቪዲዮ እንዴት አርገን በራሳችን የዩቲዩብ ቻናል እንዴት መልቀቅ እንችላለን የሚለውን አሳያችኋለሁ ያው ይሄ እንግዲህ ሞኔታይዝ የሆነላችሁ ሰዎች ካላችሁ ቻናላችሁን በጣም ብዙ ብር የምትሰሩበት ነው ሞኔታይዝ ያልሆነላችሁም እንደዛው 4000 ሰዓትና 1000 ሰብስክራይባችሁ የምታበዙበት ትክክለኛ የሆነ ስራ ነው ማለት ነው ማሳያችሁ በጣም ቀላል ነው ምንድነው ፊልም ሊሆን ይችላል ሙዚቃዎች ሊሆን ይችላል ቱቶሪያሎች ማንኛውም ቪዲዮዎች በራሳችሁ የዩቲዩብ ቻናል ጫናችሁ እንዴት መጠቀም እንደምትችሉ ነው ማሳያችሁ ምንም አይነት ቀጣት ከዩቲዩብ አመጣባችሁ ማለት ነው ነገር ግን እዚህ ጋር ዋርኒንግ ወይ ደግሞ ማስጠንቀቂያ ልሰጣችሁ የምችለው የቪዲዮ ባለቤት ካየው ያንንም ቪዲዮ ሜቢ ካየው ማለት ነው ቀጣት ልትቀጡ ግድ ነው ማለት ነው ሊቀጣችሁ ይችላል ነገር ግን ያ ሰው የስካል ደረሰው ድረስ እናንተ መጠቀም ምንም አይነት ኮፒራይት ክሌም ማይኖርም እንዲሁም ደግሞ ዩቲዩብ ራሱ ሪዩዝድ ብሎም አይመልስባችሁም የዩቲዩብ ቻናል በዩቲዩብ ቻናሉ ኖቲፊኬሽን ካልገባለት ማለት ነው ይሄ ማለት ምንድነው ለምሳሌ ወደ ዩቲዩብ ቻናል ይልግባና አው ወደዚህ እንሄድና ኮፒራይት ሚላለ ኮፒራይት ላይ እንሄዳለን ማለት ነው እዚህ ጋር እንደምታዩት ናይስ ወርክ ዩ አር ኦል ኮች አፕ ይላል ማለት ነው የተወሰኑ ኮፒራይት የሆኑ የኔን ቪዲዮ ለቀቁ ነበሩ ጀስት እነሱን አርቺቭ አርጋቸው ነው ማለት ነው ማለት ጀስት ፍቃድ ሰጥቻቸው ነው ወደዚህ ማለት ነው ለምሳሌ አርቺቭ ላይ እንግባና እዚህ ጋር እንደምታዩት ብዙ ነበሩ አሁን ደም ቪዲዮና አጥፍተውት ነው ነገር ግን ወደ አርቺቭ ወደሚለው ስታስገባቸው እዚህ ጋር ንጹህ ይሆንላቸዋል ያው ኮፒራይትም አላኩባቸው ሲጀምር ከኔ የሚወስድ ሰው ምናን ካለ ምንም ኮፒራይት ስለማልክ ማለት ነገር ግን አሁን እነሱ ዋናዎች ዩቲዩበሮች ማለት ነው የነሱን ፊልም አሁን ለምሳሌ የሌለ አሁን ለምሳሌ የኔን ቪዲዮ እናንተ ስትጠቀሙ እዚህ ጋር ኮፒራይት ላይ ያመጣልኛ የሆነ ሰው እንደዚህ ያንተን ቪዲዮ ተጠቅሟል ብሎ እዚህ ጋር ያመጣልኛ ማለት ነው ከዛ እኔ ከፈለኩኝ ኮፒራይት ስትራይክ ከዚህ ጋር ሆኜ መላክ እችላለሁ ማለት ነው ልክ እነሱም እዚህ ቦክስ ላይ ነው ኮፒራይት ክሌም የሚመጣላቸው ማለት ነው እናንተ የነሱን ቪዲዮ ስትጠቀሙ እዚህ ጋር ይመጣላቸዋል እንደዚህ እንደዚህ የሆነ ሰው ቪዲዮ ለቋል ማለት ነው 100% ያህል ተመሳሳይ የሆነ ካንተ ቪዲዮ ጋር የሚመሳሰላል ይላል እነሱ ገብተው ሲያዩ የነሱ ቪዲዮ ከሆነ ቀጥታ ኮፒራይት ክሌም ስትራይክ ልከውባችሁ ቪዲዮ ሊያስወርዱባችሁ ይችላል ማለት ነው ነገር ግን እኔ ማሳያችሁ እዚህ ጋር እንዳይመጣላቸው ነው የምናረገው ማለትም የማንኛውንም ሰው ቪዲዮ ስትጠቀሙ እዚህ ጋር እነሱ ላይ ማለት ነው ምንም አይነት ኖቲፊኬሽን ወይ ደግሞ ማስታወቂያ ከዩቲዩብ ሳይደርሳቸው እናንተ በነጻነት መጠቀም የምትችሉበት ነው ማሳያችሁ ነገር ግን እነሱ የናንተን ቪዲዮ ካዩ ቀጥታ ኮፒራይት ስትራይክ ሊልኩባችሁ ይችላል ማለት ነው ይሄ እንግዲህ እዚህ ጋር መወሰን አለባችሁ ማለት ነው ምክንያቱም just እነሱ ቪዲዮን ሰርች አርገው እንደ ድንገት ካዩባችሁ ስትራይክ ሊልኩባችሁ ይችላል ነገር ግን እስካላዩት ድረስ እናንተ እንዴት መጠቀም እንደምትችሉ ነው ማሳያችሁ እንዲሁም ደግሞ እዚ ኮፒራይት ቻናል እዚ ጋር ቻናል ኮፒራይት የሚለው ቦክስ ላይ እንዳይመጣላችሁ አርጋችሁ እናንተ መጠቀም እንዴት የምትችሉ ነው ማሳያችሁ እሺ ምሮም እናረጋው ከዛ በፊት ግን ፕሊስ ሁለተኛው የዩቲዩብ ቻናሌን ፕሊስ ሰብስክራይብ አርጉልኝ ሁሉ ጊዜ ያው እናገራለሁ ቪዲዮ ስሰራ ይሄንን ለማስተዋወቅ ያክል ያው ይሄን ቻናል ብዙ ሰው ስለማያውቀው ነው ስለሆነ ፕሊስ ከኮሜንት ላይ ፒን አረጋግላችኋለሁ እንዲሁም ዲስክሪፕሽን ላይ ማስቀምጥላችኋለሁ ፕሊስ እየገባችሁ ሰብስክራይብ አርጉ ይሄን ቪዲዮ መታየቱንም ሰብስክራይብ ያረጋችሁ አዲስ ከሆናችሁ ከደውል ጋር ማለት ነው መለቃችሁ ቪዲዮች እናንተ ጋር ይደርሳሉ እሺ ምንድነው እናረጋግም መጀመሪያ ወደ ኤዲተር እንገባለን ማለት ነው ሜቢ እናንተ ካይን ማስተር ተጠቀሙ ትችላላችሁ እኔ የምጠቀመው ፊልሞራ ነው ከድሮ የምጠቀመው ስለሆነ ፊልሞራ ላይ እንገባለን ያው ካይን ማስተር ላይም ይሄው ተመሳሳይ ፊቸር ስላለ ማለት ነው ከዛን አሁን ለምሳሌ እኔ የምፈልገው ፊልም ነው ልበል ጀስት ከዩቲዩብ ላይ አወረድኩት አንድ ፊልም አለ ለምሳሌ ይሄኛው ልበላችሁ አንዱን ፊልም እዚህ ጋር መርጣዋለሁ ማለት ነው ከዛን ድረግ አርጌ ወደ ኤዲተሬ አስገባዋለሁ ከዛም በኋላ ወደ ኤዲተር ካስገባሁት በኋላ መልሼ ይሄንን ድራግ አድርጌ ወደዚህ አስገባዋለሁ ማለት ነው አሁን እዚህ ጋር ማወቅ ያለብህ ምንድነው ዩቲዩብ ብዙ ጊዜ ሳይሆን ሲጀምር እንደ ኮፒራይት ህጉ ምንድነው የዩቲዩብ ኮፒራይት ወደ ሌላ ሰው ማለትም አሁን ለምሳሌ የኔን ቪዲዮ ስትጠቀሙ እኔ ጋር የዩቲዩብ ኮፒራይት እንዴት ሊመጣ ይችላል የሚለውን ነው ማሳያችሁ ማለት ነው መጀመሪያ ዩቲዩብ የሚያየው ሪዞሉሽኑን ያያል ማለት ነው የቪዲዮን ሪዞሉሽኑን ያያል ቢትሬቱንም ያያል ማለት ነው ቢትሬቱንም ሪዞሉሽኑን ያያል እንደገና ደግሞ የስፒቹ ምናም ነገር እንዳለ ቀያይራ ነው እናስገባው ማለት ስለሆነ እኛ ሁሉ ዩቲዩብ እንዳይባንን ነው እናረጋው ምን እናረጋዋለን ቪዲዮን ደብል ክሊክ አረጋዋለሁ እናንተም በራሳችሁ ካይን ማስተር ምትጠቀሙበት ራሳችሁ ኤዲተር ላይ ያለላችሁ ከዛ እኔ ኤዲት ነው ማረጋው ይሄን ቪዲዮ ሳውንድ ላይ ጋባለሁኝ ሳውንድ ላይ ከገባው በኋላ እዚህ ጋር ቮሊዩም አለ ቮሊዩሙን ትንሽ ከፈለጋችሁ ቮሊዩሙን መንካትም አይጠበቅም ጀስት እኔ ዝም ብዬ 110 ላይ አረኩት ከድሮ 100 ላይ ነው ኮመን የሚሆነው እኔ 110 ላይ አረኩት ፒች አለ እዚህ ጋር ወሳኙ ነገር ፒች አለ ማለት ነው ካፉ የሚያጠው የቅላጼው የቪዲዮ ድምጽ ቅላጼውን እሱን ወይ ወደፊት ወይ ወደኋላ አንድ ተጨምራላችሁ እኔ ዝም ብዬ ወደኋላ ወፈራ አረኩት ድምጹን የቪዲዮን ድምጽ ወፈራ አረኩት ሁለት
ሁለት ነው አንድ ወይ ሁለት ሁለት ቢሆን አሪፍ ነው ሁለት ላይ ካረጋችሁት በኋላ እዚህ ጋር ምን አለ ማለት ነው ኢኳላይዘር ይላል ኢኳላይዘሩ ምን እናረጋዋለን ሎ እናረጋዋለን ሎ ቤዝ እናረጋዋለን ማለት ነው ከዛን ይሄንን ካረገው በኋላ ደግሞ ዲኖይስ ይላል ይሄ የድምጹን ልክ ካንስል አሁን ሰ ባክግራውንድ ላይ ያሉትን ድምጾች ካንስል ያጠፋቸዋል ማለት ነው ድምጹ ምን ይሆናል በጣም ቅጥን አይነት ነገር ሊሆን ይችላል እሱን ሪሙቭ ባክግራውንድ ኖይዝ ይላል እሱን አንዴ እንነካዋለን ማለት ነው ከዛም በኋላ እዚህ ጋር ዊክ ሚድ ስትሮንግ ይላል ምን እናረጋዋለን ሚድ ላይ እናረጋዋለን ስትሮንግ ላይ ካረግነው ቪዲዮ በጣም የሚደብረው ድምጹ ስለሆነ ሚድ ላይ እናረጋዋለን ማለት ነው እንደምታዩት ሚድ ላይ አርጌዋለሁ አሁን ይሄ ቪዲዮ ምንድነው ማለት ነው ተቀይሯል ማለት ነው ሶ ኦኬ እንለዋለን አሁን ይሄን ቪዲዮ ምን እናረጋዋለን ማለት ነው ኤክስፖርት ማረቀጥታ ቪዲዮን ማውጣት እንችላለን ከፈለጋችሁ ይሄ ቪዲዮ ልክ መጀመሪያ አካባቢ ያለውን ልክ ቪዲዮ መጀመሪያ ያሉትን ኢንትሮዎች ከፈለጋችሁ ከት አርጋችሁ ማውጣት ትችላላችሁ ከት ለማድረግ ሼመን ደፍሮ የሚል ፊልም ነው ሲጀመር ይሄንን አሁን ኤዲት እያረኩ ያለሁት አሁን ይሄንን ለኤዲት እንዴት ነው እናረጋው ይፈልጋችሁት ያህል ድረስ ድራግ ታረጉታላችሁ ከዛን ራይት ክሊክ ከዛን በኋላ እዚህ ጋር ከት የሚላል ከት መጥሏን እሷን አንዴ እንነካለን ኦ ሶሪ ሙሉን ከት አረኩት መጀመሪያ ምን ፈልገው ላይ እንደዚህ ካደረግን በኋላ ምን እናረጋው ከኮምፒውተራችን ላይ ማለት ነው ኮንትሮልን ይዘ ቢ እንነካለን ኮንትሮል ቢ እናረጋው ይከፈላል ሁለት ማለት ነው ከዛን የመጀመሪያው ላይ ክሊክ እናረግና ከኮምፒውተራችን ላይ የዲሊት ምልክቷን ስነካ የመጀመሪያው ኢንትሮ ይጣፋል ማለት ነው ከዛን ፊልሙ ቀጥታ ይጀምራል የራሳችንን ኢንትሮ አስገብተን ፊልሙ የራሳችን አስመስለን ነገር እንደዛ መጠቀም እንችላለን ማለት ነው ልክ እንደዛ መውጫውንም የፊልሙ መውጫው ላይም እንደዛው አርጋችሁ ማስገባት ይችላልላችሁ ይሄ የሚሰራው just ለፊልም ሳይሆን ለሙዚቃ ለተለያዩ ነገሮች መጠቀም ትችላላችሁ ማለት ነው ከዛ እዚህ ጋር በጣም ወሳኙ ነገር ምንድነው ሪዞሉሽኑን መቀየር አለባችሁ ማለት ነው ዩቲዩብ እንዳይባንን እንዳያገኛችሁ ሪዞሉሽኑን መቀየር አለባችሁ እሱን ለመቀየር ደግሞ ኤክስፖርት ይላል ኤክስፖርት ይለው መንካት አለባችሁ ማለት ነው ልክ ኤክስፖርት ይለው እንዲከናካችሁት በኋላ ፎርማት ያስመርጣችኋል እዚህ ጋር የሚመከረው በኤምፒ4 ባታረጉት ጥሩ ነው AVI በሚለው ፎርማት ታረጉታላችሁ ማለት ነው እንግዲህ AVI በሚለው ፎርማት ካረጋችሁ በኋላ ሴቲንግ ላይ ተገባላችሁ ሴቲንግ ላይ ከገባችሁ በኋላ እዚህ ጋር ሪዞሉሽን ሚል አለ ማለት ነው ካልታያችሁ ዙም አድርጌ ላሳያችሁ ያው እዚህ ጋር ሪዞሉሽን ሚል አለ ሪዞሉሽን ምትሏን እሷን አንዴ ክሊክ እናረጋለን ከዛ እዚህ ጋር 720x576 ይላል ማለት ነው ወይ በዚህ ወይ ደግሞ በዚህ በዚህ ደግሞ ብታረጉት በጣም አሪፍ ነው 720x480 የሚለው እሱ ላይ እናረጋዋለን አው ለምሳሌ ዩቲዩብ ላይ ካያችሁ ብዙ ለምሳሌ የሌላ ቪዲዮዎች የሚለቁ ሰዎች ካያችሁ ድምጹን ቀጠን ይላል የሆነ ባክግራውንዱም የሆነች አነስ ምናም ተላልች የሚጠቀሙባት ዘዴ ይሄ ስለሆነ ነው ማለት ነው ከዛ እዚህ ጋር ፍሬም ሬት ይላል ፍሬም ሬት ይለውን እሱን አንዴ ክሊክ አርጋችሁ ከዛን እዚህ ጋር 25 ላይ ታረጉታላችሁ ቀየር ታረጉታላችሁ ማለት ነው ከዛ እዚህ ጋር ቢት ሬት ይላል ቢት ሬት ይለውንም እሱን እንቀይራለን ከዛ በፊት ግን ቢት ሬቱን ከመቀየራችን በፊት የቪዲዮ ኦሪጅናል ቢት ሬት ምንድነው የሚለውን ለማየት ፊልሙ ላይ ራይት ክሊክ እናረጋለን ዋናው ፊልም ላይ ማለት ነው ኤዲተር ላይ ሄደን ሳይሆን ዋናው ፊልሙ ላይ እንሄድና ምን አይነት ቢት ሬት እንዳለው ለማወቅ ነው ከዛ ፕሮፐርቲ ላይ ወደ ታች እንሄድና ፕሮፐርቲ ላይ እንሄዳለን ማለት ነው ከዛም በኋላ ዙም አርጌ ፕሮፐርቲ ላይ ከሄደን በኋላ እዚህ ጋር ዲቴል ይላል ዲቴል ምትሏን አንዴ ክሊክ እናረጋለን ከዛ እዚህ ጋር ምን አለ ማለት ነው ቢት ሬት ሊና 84 ነው ማለት ነው እዚህ ቪዲዮ ቢት ሬቱ 84 ነው ማለት ነው ሶ ምን እናረጋለን 84 ከሆነ እኛ ቪዲዮን በ128 እዚህ ጋር እንደሚያሳየ 128 ነው በ128 ማድረግ እንችላለን ከፈለጋችሁ መጨመርም ትችላላችሁ በ192 በ96 ማድረግ ትችላላችሁ ነገር ግን በቂ ነው 128 ከሆነ በቂ ነው ሶ እንደዚህ እናረጋለን ማለት ነው እዚህ ጋር ደግሞ ሳምፕል ሬት ይላል ሳምፕል ሬት ሚለውንም እዛ ላይ ገብታችሁ መቀያየር ትችላላችሁ ነገር ግን አያስፈልግም በቃ እነዚህ ዋናው እነዚህ ቢት ሬቱን ብቻ ከቀየራችሁት በቂ ነው ሪዞሉሽኑ ቢት ሬቱ እሱ ከተቀየረ በቂ ነው ማለት ነው ከዛን ኦኬ እንለዋለን ማለት ነው አሁን ይሄ ሪዞሉሽኑ ተቀይሯል ማለት ነው ቢት ሬቱም ስለተቀየረ ምን እናረጋዋለን ኤክስፖርት እናረጋዋለን ማለት ነው እዚህ ጋር አሁን ኤክስፖርት እናረጋውና ከዛን በኋላ ወደ ዩቲዩብ ቻናላችን ወደ ዩቲዩብ ቻናላችን ምን እናረጋለን ማለት ነው ኤክስፖርት ያደረግነውን ቪዲዮ አፕሎድ ማድረግ እንጀምራለን ማለት ነው እና በጣም ቀላል ነው በዚህ መንገድ በጣም ብዙ ዩቲዩበሮች ፊልም ሞ ቻናላቹ ሞኒታይዝ ከሆነ በኋላ በዚህ መንገድ ነው አብዛኞቹ ጀስት ከ90% በላይ የሚሆኑት እንደዚህ ነው በቃ ቢት ሬት ድምጹን በመቀያየር እንደዚህ አርጎ ነው የሚጠቀሙት ክሬቲቭ ያሉ ነው ቪዲዮችን ለምሳሌ የሚጠቀሙ ሰዎች
ዋና በምን ያለ ምንም ክሬቲቭ ኮፕሬት የሆኑ ቪዲዮዎች የሚጠቀሙት በዚህ መንገድ ነው። ነገር ግን የቪዲዮ ባለቤት ግን የዩያንን ቪዲዮ ካየው ቀጥታ ስትራይክ ሊልክባችሁ ይችላል። ነገር ግን ያ የዩቲዩብ ባለቤት እስካላዩ ድረስ እናንተ እስከመጨረሻው ድረስ ቪዲዮውን ከቪዲዮ ብር ማግኔት ስላላችሁ ብዙ ሰዓት ብዙ ተከታይ ሰብስክራይበር ማግኔት ስምችሉበት መንገድ ነው ማለት ነው። አይ ሆፕ መረጃ እንደጠቀማችሁ ተስፋ አደርጋለሁ። ፕሊስ ዩቲዩብ ቻናሌን ሰብስክራይብ ማድረጋችሁን አትርሱ። ሰብስክራይብ ስታደርጉም የደውል ምልክት መንካታችሁን አትርሱ። ሁለተኛውን የዩቲዩብ ቻናሌን በድጋሚ ለመናገር ያህል ለማስታወስ ያክል ሁለተኛው የዩቲዩብ ቻናሌን ገብታችሁ ሰብስክራይብ አድርጉ። ከዚህ በፊት ድሮ የለቀኳችሁ ቪዲዮዎች እዚህ ቻናል ላይ ይገኛሉ ማለት ነው። በዋን ነው በዚህ በባስ ዩቲዩብ ቻናሌ ላይ የምለቃቸው ድሮ በፊት የተለቀኳቸውን ቪዲዮዎች ለማስታወስ ያክል በዚህ ሁለተኛ ዩቲዩብ ቻናሌ ለቀቂያቸዋለሁ። የኦንላይን ስራዎች እንዲሁም ደግሞ የሜክ መኒ ኦንላይን እና ዩቲዩብ ሰብስክራይባችሁ የምታሳድጉባቸውን ቪዲዮዎች እዚህ ላይ ስለቀቁኝ ገብታችሁ ሰብስክራይብ ማድረጋችሁን አትርሱ ማለት ነው። ያው ከሰለቻችሁ ከስደጋግሙ ይህን ነገር በጣም ሶሪ። በቀጣይ ቪዲዮ ደግሞ በሌላ መረጃ እስከምንገናኝ ሰላም ለእናንተ ይሁን። ቻው።